የታመቀ ትኩረት፣ ስራ፣ ገንዘብ፣ መስጠት፣ መዝራትና ማጨድ፣ መቆጠብ፣ የጊዜ ሂደት፣ ሁለንተናዊ ትጋት። ሃሎት አማኑኤል ህብረት ቤተክርስቲያን የውዳሴ ዲያግኖስቲክ ማዕከል አኮቡናና ሌሎች 3 ድርጅቶች ባለቤት ወንድም ዳዊት ኃይሉ። አንድ ሰው ጥሩ ክርስቲያንና ጥሩ ነጋዴ መሆን ይችላል ወይ? አዎ። ምክንያቱም መጽሐፍ ቅዱስ ለኛ ሲሰጠ ራሱ መጽሐፍ ቅዱሱ ራሱ ላይ ያሉት በጣም ብዙ ቦታዎች ላይ ስለ ንግድ፣ ስለ ሀብት፣ ስለ ንብረት፣ ስለ ተለያዩ ነገሮች በጣም ብዙ ነገር ተገልጾልናል። ከኛ የተወሰደብን እንጂ እኛ ልንይዘው የሚገባ የኛ መሆን ያለበት ነገር ነው። በአንድ በኩል ጥሩ ነጋዴ ጠንካራ ሰራተኛ ነው። ጥሩ ክርስቲያን ደግሞ ሁሉ ነገሩን በእግዚአብሔር ላይ ዲፔንድ ያደረገ ነው። እነዚህን ሁለቱ አብረው እንዴት ይሄዳሉ? እግዚአብሔር ላይ እንታመን ወይንስ ንግዳችን ላይ ጠንክረን እንስራ? እግዚአብሔር ሁለቱን ባላንስ ያደረገ ነገር የሚፈልግ አምላክ ነው። በአንድ በኩል ጠንክረን እንድንሰራ ደጋግሞ ነግሮናል። በሌላ በኩል ደግሞ ያንተ አይደለም፣ አንተ ባላደራ ነህ፣ የምትታመነው በእኔ ነው፣ እኔ ነኝ ፕሮቫይድ የማደርግህ። ስለዚህ ስንኖር ስንሰራ የእኔ እንደሆነ አድርጎ መስራት፣ ስንጸልይ ደግሞ ሁሉ ነገር የእግዚአብሔር እንደሆነ አድርጎ መጸለይ። የኔ እንደሆነ አድርጌ ጠንክሬ እሰራለሁ፣ 100% ኢነርጂ የምሰጥቼ፣ ስጸልይ ግን ሁሉ ሙሉ በሙሉ የእግዚአብሔር እንደሆነ አድርጌ እጸልያለሁ፣ ከእግዚአብሔር ጋር ኮኔክት አደርጋለሁ። ስለዚህ ይቻላል፣ በደንብ ይቻላል። ይህንን ባላንስ አድርጎ መሄድ ይቻላል። ክርስቲያኖችም የተጠራ ነው ይህንን ነገር እንድናደርግ። አስፈላጊነቱ በምንድን ነው? ቤተክርስቲያን አሁን ትልቁ የተሳሳተው ስህተት መንፈሳዊ ዊንጓ እየጠነከረ በሚሄድበት ጊዜ ቤተክርስቲያንን ያቆማት ወደዚህ ምድር ላይ ያለ ነው እኛ ሰዎች እግዚአብሔር በሰው ልጆች ላይ ያለው የመጀመሪያው ዓላማው ምንድን ነው የሚለውን ነገር ጠንቅቀን እንድናውቅ ይረዳል። መጽሐፍ ቅዱስ ላይ ዘፍጥረት ላይ እግዚአብሔር ሰማይና ምድርን ከፈጠረ በኋላ በምድር ላይ ምድርም ባዶ ነበረች። ለምን? የሚያስተዳድራት ሰው ስላልነበረ። የሰው ልጅን ከፈጠረ በኋላ ግን ምድር በውስጧ ላይ ያለው ነገሮች እየበዙ እየሰፉ እንዲሄዱ እግዚአብሔር አብሮ ሰጠው። ስለዚህ አስተዳዳሪ ነው ያደረገው። ይህንን ፕሪንስፕል ነው ቤተክርስቲያን የረሳቸው ማለት ነው። ቤተክርስቲያን ይህንን ትታ መንፈሳዊ መንገዱ ላይ ብቻ ስናተኩር እነዚህ ነገሮች በጣም እየተጣረሱ ይሄዳሉ። ስለዚህ እኛ ልናስተዳድር ነው ወደዚህ ምድር የመጣ ነው። እግዚአብሔር ዋናው ዓላማው በዚህ ምድር ላይ ገንዘብ፣ ሀብት፣ ንብረት የሚሰጠን ንብረቱን በአግባቡ በማስተዳደር ለሌሎች እናበዛው ዘንድ፣ ለሌሎች እናካፍል ዘንድ፣ ለሌሎች እንሆን ዘንድ። ይህንም ባላደረግን ቁጥር የእግዚአብሔር የሰጠንን ነገር ለራሴ ጥቅም ባደረግኩ ቁጥር የእግዚአብሔርን አጀንዳ አሳሳትኩት ማለት ነው። ይህንን ባላደረግኩ ቁጥርና ዝም ብዬ ተንበርክኬ ጸሎት ብቻ መጸልይ ከሆነ እግዚአብሔር ዋናው አጀንዳው ሚስ አደረግ ነው። እግዚአብሔር ባይ ዘ ወይ ወደዚህ ምድር ያመጣል እንድንጸልይ አይደለም፣ እንድናስተዳድር። በማስተዳደር ሂደት ውስጥ ነው ከእሱ ጋር ያለን ሪሌሽንሽፕ ግን አብረን እንድንቀጥለው ይፈልጋል። ስለዚህ ይህንን ኮንሰፕት በደንብ አድርገን አብራ ማያያዝ የምትችለው ቤተክርስቲያን ናት። ቤተክርስቲያን ይህንን ኮንሰፕት ማያያዝ ካልቻለች የእግዚአብሔርን መሰረታዊ ዓላማ ሚስ እናደርጋለን ማለት ነው። ይሄ ፕሮግራም የተዘጋጀው ለወጣቶች ነው፣ የሚሰራው ግን ለሁሉም ሰው። እኔ አንድ ኮንሰፕት በጣም የማላምንበት ኮንሰፕት አለኝ፣ ጡረታ የሚባል አንድም ቦታ ላይ መጽሐፍ ቅዱስ ላይ ያልተጻፈ ኮንሰፕት አለ። ይህ መጽሐፍ ቅዱሳዊ ነው የጡረታ ኮንሰፕት። ጡረታ በእኛ አገር ስራ መቀየር ብለን ካልነው ይሆናል እንጂ ሰው ስራዬን ጨረስኩ ከዚህ በኋላ ቁጭ ብዬ ያጠራቀምኩትን እስቲ ቁጭ ብዬ ተኝቼ ልብላ ብሎ ያለ ቀን ከእግዚአብሔር ጋር የተቆራረጠበትና የተጣላበት ጊዜና ሰዓት ያለ ሚሆን። እግዚአብሔር የአጀንዳው አይደለም፣ ስራው አይደለም፣ ፕሮግራሙም አይደለም። እንድንሰራ ነው ወደዚህ ምድር የመጣ ነው። ስለዚህ ከእግዚአብሔር ዓላማ ጋር ይጻረራል። ስለዚህ ጡረታ የሚወጡ ሰዎች ምናልባት ያንን የመንግስት ስራ ወይንም የሚሰሩትን ስራ ሊያቆሙት ይችላሉ።
ኢሚዲየትሊ ግን ወደ ሌላ ስራ መግባት አለባቸው። በዛም እድሜ ላይ ወጣቶች ደግሞ የበለጠ ወጣቶች ደግሞ ወጣት ሆኖ ቤቱ የተቀመጠ የማይሰራ አገልጋይም ቢሆን ማለት ነው፣ ዘማሪም ቢሆን ማለት ነው፣ አይኔ ሁድሁድ ዘማሪ ነኝ ብሎ ያቺን አደረገ ማለት የተሰጠውን ጊዜ በአግባቡ ማኔጅ አላደረገም ማለት ነው። ስለዚህ እግዚአብሔር አስተዳዳሪ ነው። እግዚአብሔር መንግስት ውስጥ የሚያስተዳድር በቃ ስራው ሁሉ ማስተዳደር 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 ነው። እና ፕሮፐርሊ ማያስተዳድሩ ሰዎች አያድጉም፣ አይበለጽጉም፣ አይለወጡም፣ ህይወታቸውም አይለወጥም። እነዚህ ሰዎች ባሉበት የሚቀሩ ነገር ግን ሁሌ የሚያለቅሱና የሚጸልዩ ናቸው። ለዚህ እኮ ነው ብዙ አገልጋዮች ይህንን ነገር ማለፍ ስለማይችሉት መሆን የሚፈልጉትና መሆን ያሉበት ሁኔታ አልጣጣም ሲላቸው እየሄደ ጠጉሩን እያከከ በቃ የሆነ ነገር በለኝ እያለ በአገልጋይ ፊት ስም ለማኞች ሆኖ የምናያቸው ወይንም ክፈላ ብለን ልንለው እንችላለን ወይንም ስም ልንሰጠው እንችላለን። እዛ ውስጥ የከተታቸው ሰዓታቸውን በአግባቡ ማኔጅ ስላላደረጉ እግዚአብሔር ደግሞ ባላደራነታቸውን አልተወጣችሁም፣ እንዴት የተሻለ ነገር ልሰጥህ እችላለሁ ነው የእግዚአብሔር ኮንሰፕት። ስለዚህ ወጣቱ መስራት አማራጩ አይደለም፣ ግዴታው። በቃ እዛ የማይሰራ ምንም አይነት ቦታ የለውም በእግዚአብሔር የማኔጅመንት ኤሪያ ላይ። በአገልግሎትም ሆነ በስራ ላይ መጽሐፍ ቅዱሳዊ መርሆች ክርስቲያኖችን ስኬታማ ማድረግ ይችላሉ? አገልጋይና የፕሬስ ጀነራል ትሬዲንግ ባለቤት ፓስተር ታዲዮስ ያድነይ፣ የሰው የከበረ ሀብቱ ትጋቱ ነው ይላል መጽሐፍ ቅዱስ ላይ። አንድ ቦታ ደግሞ ሲናገር የትጉዎች ትገዛለች ይላል። እና በቤተ ክርስቲያን ውስጥ ብዙ ጊዜ ማለት ነው ሰዎች በመንፈሳዊ ነገር ሲተጉናለን ወይ ደግሞ ወንጌል በመስበክ ሲተጉናለን፣ ያ ዋና ስራ ነው። መጽሐፍ ቅዱስም አንዱ ዋነኛ ስራ የመጀመሪያ ስራ እንደሆነ ይናገራል። ቤተ ክርስቲያንን ለመደገፍ ቅዱሳንን ደግሞ ለመደገፍ በተለያየ ሴክተር ላይ ደግሞ ማለት ነው ፋይናንስን ስትሮንግ ለማድረግ መጽሐፍ ቅዱስም ሲናገር እነ ማርታ እነ ማርያም ኢየሱስ ክርስቶስን በገንዘባቸው ያገለግሉት እንደነበር ይናገራል። እና እንዲህ አይነት ነገሮች በጣም ኢንከሬጅ ሊደረጉ በቤተ ክርስቲያን ሊበዙ ይገባል ብዬ አስባለሁ። የመጀመሪያ ምሳሌያችን ሊሆን የሚገባው በመስራታው በጠየቀ ጥያቄ ላይ ማለት ነው አምላካችን እግዚአብሔር ራሱ ምንድነው ሰራተኛ ነው። የኛ የመጀመሪያ ኤግዛምፕል በስራ ከመጣ እንግዲህ መጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር ሌሎች ነገሮች ሲፈጥር በሰባተኛው ቀን አረፈ የሚል ቃል ግን ከዛ በፊት የነበር ስራ ነበር። እና መጽሐፍ ቅዱስም ሲናገር እናንተ ከእግዚአብሔር ጋር አብራችሁ ሰራተኞች ናችሁ ይላል። የእግዚአብሔር ቃል ራሱ ሲናገር ራሱ የእግዚአብሔር ቃል የሚሰራ ነው ሲል እግዚአብሔር ነው ቃል እግዚአብሔር አይደለም። እና ስራን ከተመለከትን በጣም ቬሪ ኢምፖርታንት ነው። ሰው ስንፍና መጽሐፍ ቅዱስ ሲናገር ድህነት የሚመጣው እና የተቦጫጨቅ ልብስ የሚያስለብሰው ስንፍና እንደሆነ እና ሰው ቁጭ ሲሉ እና ሰው ከሰራ የትጉጅ ትገዛለች ቅድም እያለ እና በጣም ኢምፖርታንት ስለሆነ ወጣቶች ኢንከሬጅ አደርጋችኋለሁ። ብዙ ደግሞ በቤተ ክርስቲያን እንዲህ አይነት ወጣቶች እንደሚነሱ አምናለሁ። እግዚአብሔር ይረዳናል። ይሄ ነገር ኢንከሬጅ አደርጋለሁ። ባለሁት አጥቢያ ደግሞ ይሄ ነገር ምሳሌ ሆኖ በምድር ላይ በኢትዮጵያ ምድር ላይ ለብዙ ቤተ ክርስቲያን ኤግዛምፕል ሆና እንደምትነሳ አምናለሁ እና ወጣቶችን ሀሌል ኢምፖርት ኤንድ ኤክስፖርት ባለቤት ወጣት ነቢያት ደረጀ ሁልጊዜ መስራትን ከእግዚአብሔር በመማር ስራን በፍቅር መስራት ያስፈልጋል ይላል። እግዚአብሔር የስራ አምላክ ነው። እኛም ደግሞ የምንሰራ ሰዎች መሆን አለብን እና ስራን ሁልጊዜ ከመንፈሳዊ ነገር ጋር ማያያዝ ይጠበቅብናል ማለት ነው እና ሊሰራ የማይወድ አይብላ ይላል እና ይሄ ማለት በደንብ ብሪፍ አድርገን ብናየው ካልሰራማ አለምም አያበላም። ግን የእግዚአብሔር ቃል ምንጨምሮበታል ሊወድ የሚል ነገር አለው። ስለዚህ ሁልጊዜ ስራን ስንወደው ነው የምንሰራው ማለት ነው እና ወጣቶች ሁልጊዜ ማሰብ ያለብን ምንድን ነው? ስራን በፍቅር ነው መስራት ያለብን። ምሳሌ ምዕራፍ 10 ላይ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ታበለጽጋለች ይላል እና ኦልዌይስ ማሰብ ያለብን የጥረት ሰዎች መሆን እንዳለብን ነው በዛሬ ፕሮግራሞች ላይ የተረዳሁት። እንግዲህ መጨረሻ ላይ ማስተላለፍ የምፈልገው ወጣቶች እንግዲህ እንደዚህ አይነት ፕሮግራሞች ቢኖሩ ምክንያቱም ሁልጊዜ ነገሮች የሚቀየሩት ከማይንድ ሴት ጋር ስለሆነ እንደዚህ አይነት ፕሮግራሞች በኖሩ ሰዓት አይምሯቻችን እናዘጋጃለን። ሰራተኛ ለመሆን እንግዲህ ሬዲ እንሆናለን እና እንዲህ አይነት ፕሮግራሞች ሁልጊዜ እንዲኖሩ ያው ከረጃ አደርጋለሁ። የታመቀ ትኩረት፣ ስራ፣ ገንዘብ መስጠት፣ መዝራትና ማጨድ፣ መቆጠብ የጊዜ ሂደት፣ ሁለንተናዊ ትጋት
ሃሎት አማኑኤል ህብረት ቤተክርስቲያን